ሪስፔክት ማለት ምን ማለት ነው? ማቃታሉ ሪስፔክት ማለት እንግዲህ በጥንቃቄ ማለት ነው። ወጭ በየሃማማ ቴሌቪዥን ይያዩሁን የኛ ሀገር ሰው እንደው ብቅ በተለለ ያፈናዲያ አራም ታቀናቀና እናት የተዘፍናለች ዘፍናለች አረዲ እንደው አንጀት የገባች አረተ እንደው ድምጧ ጎላ ያለ ነው። ሰኞ ጠዋት ማክሰኞ ማታ ትላለች እንደምን አለሽ እና አናን ዘመድን አረ እንደምን አለሽ ኢትዮጵያን ሲመጡን ከቶ ምን ይጠፋል ኢትዮጵያን ሲመጡ ከቶ ምን ይጠፋል እንኳን ቅቤና ማር ቅን የሚዘረፋል ማለማለም አደብ ግዛ ያቺ ጠጅ ወቀን ዲያና ዲያ ይሁን ለጠጅህን እየጠጣህ ነው እንዴው አደብ ግዛ ብያለሁኝ። ወይ ዳመልካሾቻችን እንደምን አላችሁ? እንኳን ዲያና ቆያችሁን። እንደምን አላችሁ የተጓዦቹ የተሰዎች? እኛ ደህና ነን እግዚአብሔር ይመስገን። እንደሰነበታችሁ? እንግዲህ አሁን ይሄው ዳግማ ትንሳኤም እየመጣ ነው። እንዴ ተሁለት ቀን በኋላ ደግሞ ዳግማ ትንሳኤ ነው። ሰሞኑን በዓል ሆነና ሰሞኑን እንዴው በሽበሽ ነው። ምግቡንም አልቻልን። ይሄው ቅልት እንዴ እሱም አፈረብሏል። እውልኝ ጉንጨንም አንዱና እኔ ጋር ዶሮ ይለኛል። አንዱና እኔ ጋር ቅልጥም ብላ ይለኛል። አሁን ዛሬ ደግሞ ዱለት የሆነ ቦታ ተቀርቻለሁ። አንቺ እንኳን አትጂ። አዎ የአዲስ አበባ ሰው እኮ ይጓ ነው። እንዴ እንዴው ይጓ ነው እኮ ናጠጣ ነው። ምስኪን ህዝብ ነው ያለው። ምስኪን ህዝብ እግዚአብሔር ይመስገን። አሜን እና ጤና ይስጣቸው። እና እንግዲህ ዛሬ ደግሞ የመጣ ነው ይሄ ማን ነው ታውቀዋለህ? እንትናን መኮንን ነው መሰለኝ፣ ግን ሚኮ ብሎታል ስሙን መኮንን። የወንድሽን ትታጣሪ ነው እንት እንዴ? አይደለም እኔ እንደው አሁን ነግሬህል። እንዴ የሴትዮዋ ልጅ እኮ እየመጣ አንዳንዴ ቲክቶኩንም ምኑንም ያሳየኛልና ያለው እና ሳይ ደግሞ ታዘባለሁ። ስታዘብ ደግሞ ምን እላለሁ? ይሄንንማ ሄጄ ለቤተሰቦቼ ነው እምነግራቸው እላለሁ። ለምን ቤተሰቦቻችንም ማውራት አለባቸው። የኔን ትዝብትም የአደፍርሴንም ትዝብት ደግሞ ማወቅ አለባቸው ብዬ ስለማስብ ምን አደርጋለሁ? ሲየብ እያደረኩኝ ከእንግዲህ እስቲ ደግሞ ስለ ቤተሰቦች አወራለሁ እላለሁ። ሰው ምን ሆነ ነው የምትያሁ? እኔ እንደው ድሮም እንትና አረጋሽ ያሳየታኝ። አረ አረጋሽ ሰሞኑን እንደውም ታምሽ ላይ ጠፍታ ነበር። አዎ እንዴ አረጋሽ እኮ እናቴ ዘመናዊት ናት። አይ ታርጋጆች እንዴ ድሮ አሳየታኝ ነበር ይኸውልህ። እና እንግዲህ ስነግርህ ልጁ አሁን አደብ አጣ። እንደው ዝም ብሎ እየወጣ በዩቲዩብ ወጣ ሰው መሳደብ ህዝብ ማቅለል ምን አለን ጭራሽ ያልተማረና እንትና ከንቱ ማህበረሰብ ተሳደብ ስላለኝ አልሳደብም ብሎ እኛን ከም ሰብስቦ ህዝቡን እንዳለ ሙሉጭ። ይሄ የምትዩ ሰው ምንድነው? ተግባሩ ስራው ምንድነው? እንትና ዩቲዩበር ሲያት ዛሬ እንደው በእንግሊዘኛ አንቺ ታገሪ ተማሪ ስትበይ ተንኮል መስሎሽ ተማረ ሰው ጋር ተተማረ ሰው ጋር ስትማር ስትውል ተተማረ ሰው ጋር ስትውል እንዲህ ነው። አሁን ልጁ ተኔ ጋር ሲያወራ እያንዳንዷን የሚነግረኝ እኔ ደግሞ የማታ ጥጅ ጭንቅላት የፈጠነ ማለት እሱ ዩቲዩበር ሲል እኔ ቀብ ሲያዝ ሲለኝ እኔም ቀብጠ። አሁን ቅድም ያልኩህን ሰምተሃል አይደል? መጀመሪያ ምን አለኝ ባለፈው ለታ ሪስፔክት ማለት ምን ማለት ነው? ማቃታሉ ሪስፔክት ማለት እንግዲህ በጥንቃቄ ማለት ነው። እህ አይደለም፣ ሪስፔክት ማለት በጥንቃቄ ማለት አይደለም። በፍጡር እንዲህ አይደለም። ሪስፔክት ማለት ምን ማለት መሰለ? መከባበር፣ መዋደድ፣ መደማመጥ አንድ ላይ ተሰብስቦ ተከባብሮ ተደማምጦ
ተቻችሎ መኖር ማለት ነው። እና ይሄ ሰው ህዝቡን የሰደበው መልሁን ብሎ ነው እንዴት ምን ታልሆንኩ ነው የሚለው? እንግዲህ ስደባሉኝ ነው የሚለው። ማንንም ስደብ ያለው የለም። ማንንም ሰው አሁን እንደ የለቀቀው ብታይ ያደፍረሰ የለቀቀው ብታይ ነው ታሳይኛለህ? መልአው አሳያለሁ። መላው ህዝብ አይቶታል 100% ነው እርግጠኛ ነኝ። እንግዲህ ያፍረዱ። ስለዚህ ልጅ ምን ትላላችሁ? ስለመኮነ መኮነ ማን ነው? ኮኗ ማይኮኖ መሰለኝ። ሳጥሮት ነው እንዴ? አሁን አደፍርቴ አንተ ምን ትለዋለህ መሰለክ? አዱ አራለለውም አትለው እናት አባት ይወጡልኝ ነው የንዘላዘል እንጂ ተፈልገን ያላታጠረው እኛሱ ማየው ለመኮንን የሆነን ስሙ ግጥ ማይኮ ብሎ ምንድነው ያደረገው? ህዝቡን መሳደብ ሆኗል። አደብ ግዛ ማይኮ፣ አደብ ብትገዛ ነው የሚሻለው። ጥሩም አይደል ህዝብ ሲያዝንብህ፣ ጥሩም አይደል። እንግዲያ ቤተሰቦቹ ወደ 700 ምናምን የነበሩት ካንዴ ተነስቶ ወደ 30 ምናምን ሺ ነው መሰለኝ። 30 ምናምን ብቻ እንዲሁ ብዙ ሰው ከቤተሰብነቱን አንስቷል። ከሱ ላይ እና ይሄ ሰው ይሄንን ምስኪን ማረጋ ላረጋሽም እደውልላታለሁ እንድታነሳ ቤተሰብነቱ። እሷም አላት እንዴ ተይዘው ጋር ነው መሰለኝ። አረ ጉዲ፣ አረ ነው እንደዚህ አይነቱ ሰው ጋር የማታ ጠጅ ምን አይነት እንዲሁ ግንኙነት ያስፈልጋል? በጣም ይሄንን ምስኪን የሆነ ሰው የሆነ ህዝብ መሳደብና ማንቋሸሽ ምን የሚሉት ነው? ምንም አንተ መኮንን ነው ማን ነው የምትባል ሰውዬ? ሰረ ስርዓት ያዘኝ አዲፍርስ ባላል። አዎ ባህሌን ወጌን ጠንቅቄ ህዝቤንም ወዲ ሰው ነኝ። እንጀራ የምትበላበትን ትሪት ረግጣለህ እንዴ? በጣም ስርዓት ይኑር እንጂ በጣም ተከበር፣ ተከበር። አዎ ጥሩም አይደለም። ይቅርታ መጠየቅም ታለብህ። ይቅርታ ጠይቅ። ሰው ነው ትሳሳታለህ። ይቅርታ ተጠየቅም። ይቅርታ ጠይቅ። አፈ እንዲያመጣ ዝም ብለህ አትቦትረፍ። አዎ ቦትረፍ። እኔ አዲፍርስ ነኝ። እውነት ነው እውነት ነው። አኛ አንተስ ጋር ምን አዲስ ነገር አለ? ምን አየህ? የኔ አንቺ የሁድ ሁድ ማታ 3 ሰዓት ላይ የሚያዩት ነገር ማን ምንድነው? ማን ነው የሚባለው? ይሄ መላጣው ወዲያ 3 ሰዓት ላይ ፉፊ ሳይፍ ነው ሳይፍ ሳይፉ ሳይፉ የሚባለው ሰው ይላል። በዝና ነው ማውቀው። እሺ ወጭ ብዬ ሀማማ ቴሌቪዥን እያየሁኝ የኛ ሀገር ሰው እንደ ብቅ በትለልኝ አፈናት አረ ምታቀናቀናት እናት የተዘፍናለች ዘፍናለች አረ ዲሌ እንዲ አንጀት የገባች አረ ተው እንዲው ድምጧ ጎላ ያለ ነው። ሰኞ ጠዋት ማክሰኞ ማታ ትላለች እንዴ? እንዲ ሌላ ነገር እያታስብ አላስብም አላስብም። ተኛ ሀገር መታ ሙዚቀኛ ሆነች እ እኛማ ዲፈስ ተስፋ ይኖረኝ ሆን እንዴ ብዬ እንዲው አሰብኩኝና እንዴት ወበዝ ነው አለች። አረ ተው ማን ነው ስሟ? የማን ዘመድ ናት? የማን ልጅ ናት? ታንተ ልታያትም እኮ ብርቄ ናት እኮ። እሺ ማን ነው ብርቄ? ብርቄ ነው ስሟ አሉ። አሁን እዚህ ታቀነቅናለች። አካቴሚ የመጣ እንግዲህ አካቴሚ ይሆናል። እሺ ምንድን ነው ስራዋ? ስራዋማ ጠላ ነገር የማን ነበሩ የቤተሰቦቿ አያቶቿ? አረ ተው ጠላ ነው የምትሸጥ እሷም ጠላ ነው የምትነግድ እናቴ። እዛው ተላ ቤት ነው አሉ። ድምጡን እየተስተማረች እና ፈራይቺ እንዲሁ ግርማኝ ግርማኝ ይበን አስገረመ። ምን ያስገርማል? እኔስ አንጎራጉር የለ እንዴ አንዳንድ ቀን? አይ እኔ እንዲሁ የማታ ጠጭ ታንቀ አንጎራጉር ነበር እላለሁ። አንቺ ድምጥሽ አሁን ቆርፋዲያ ነዋ እንዴ? የኔ ድምጽ ነው ቆርፋድ? እስቲ በይንሽ። እኔ አደፍርስ እንኳን እኮ ሌላው ቢቀር እንዲሁ አዝምሬ መብላት እችላለሁ እናቴ። እስቲ በይማ። አሁን ዝግጅት አላደረኩማ። እሷ እኮ ይሄኔ እኮ እዛ ላይ ልትቀርብ ስትል ይሄኔ አንድ ሁለት ሶስት አራት አምስት ቀን ሳምንቱ ሙሉ ወሩ ሙሉ ተለማምዳ ነው የሚሆን። እንዴ እንዴት እንደምትለማመድ እንዴ? እኔ ደግሞ ጭራሽ ተብርቄ ጋር ታወደድረኛለ እንዴ? ባገኛት ደስ ይለኛል። ጭራሽ እንትን እኮ ነው እንዴ? እንዴት እንደምትሰራ እንዴት እንደምትለማመድ ለማወቅ እኮ ነው። አው እንጂ እንዴ ነው እንዴ? ያንተና መልመቻ አጣሁት። ጭራሽ ስገናኙ ተብርቄ ጋር ለሙዚቃው እኮ እኔ ትንሽ ያለች ምመድች ከእኔ ጋር እንለማመዳለን። አንቻችም ያለኝ እለማመድና እመጣለሁ። አረ ዝም ያለኝን ምን የምታስጠፍኝ አንቺ እናቴ? ተው አደፍርስ ተው። አንተ ጋር ነው አመልካች ከአንተ ጋር ለማመድ ትበለኝ እንዴ? አንተ እኮ እንዲያው አደፍርስ እኔ አልነግርህም ብዬ ነው እንጂ ቀለዋጭ ነክ ደግሞ አሁን ጭራሽ ብርቄን ከቲቪው ዘንድ ቀርባ ስላየሃት እሷን ተመኛ እንዴ? እኔን ትተህ አንቺ ሰው ተመልካቾችን አድንቁ ከርጉን እንታያለሽ። መውደድ ማለት እንዴ? ስንት አይነት መውደድ ያለ አንቺ? አይ አረ እንዴ ነው አበይ። በቃ እንግዲህ በቃ እኔ ሄጃለሁ። በቃ የምሯ እንዴ አመረረች የማታጠቅ አረታ አንቺ ሰው አረታይ
አራ እንዴት አይነት ቢሉ